ሌብነት በሚመለከት እውነት ነው፣ ሌብነት በጣም አታካሽ ነገር ሆኗል። በተለይ የገጠመንን ሀገራዊ ፈተና የገጠመን ሀገራዊ ችግር እንደ እድል የወሰዱ ሰዎች ቀይ መስመር ያልነውን ሌብነት ቀይ ምንጣፍ አድርገውታል። ቀይ ምንጣፍ አድርገው በነጻነት የሚንሸራሸሩበት ሰዎች እየተፈጠሩ ሄደዋል። አዲስ አበባ ውስጥ፣ ኢትዮጵያ ውስጥ ፋይል በእግሩ አይሄድም የሚለው ቋንቋ ኮመን ቋንቋ ነው። ፋይል በእጅ ብቻ ነው የሚሄደው፣ በእግሩ አይሄድም። ሌብነት ልምምዱ ብቻ ሳይሆን እንደ መብት መወሰዱ አደገኛ ነገር ነው። ሌብነት የኢኮኖሚ ነቀዝ ነው፣ የእድገት ነቀርሳ ነው። ሌብነት ባለበት ማደግም መኖርም ያስቸጋሪ ነገር። ምክንያቱም ሌቦች መስረቃቸው ብቻ አይደለም፣ ከሰረቁ በኋላ ገንዘቡ ባንክ አይሄድም። ቢኮዝ ባንክ ሄደ ይታወቃል፣ ይቀመጣል። ከሰረቁ በኋላ በትክክለኛ ሆቴል ሄደው በትክክለኛ ዋጋ በትክክለኛ ክፍያ መብላት፣ መጠጣት፣ መልበስ ይቸገራል። ሁሉ ነገር ድብብቆች ስለሆነ፣ ድብብቆች ደግሞ ወደ ኢሌጋል ቢዝነስ ስለሚወስደው አንዴ የተሰረቀ ገንዘብ ወደ ህጋዊ ለመምጣት ይቸገራል። ለዚህ ነው አዲስ አበባ ውስጥ በቁጥራቸው ከፍ ያሉ ፎቆች ባለቤት አልባ ይሆን። ፎቁ አለ፣ ባለቤቱ አይታወቅም። ቤቱ አለ፣ አይታወቅም ባለቤቱ። እና ንጽጽሩን ተው፣ ንጽጽሩ እንትን ነው ከብልጽግና ምናምን ነው ትተን፣ እንደ ማህበረሰብ ግን ሌብነት እየተለማመድ ነው በየሁሉም ተቋማት ውስጥ። ይህን ነገር መፍትሄ ካላበጅን እድገታችን ይጎዳል የሚለውን ማሰብ ጠቃሚ ነው። ሳይሰሩ የሚበሉ ነበር ድሮ። አሁን ሳይሰሩ የሚበሉ አይደለም፣ የሚሰራ የሚበሉ። የሚሰራውን ሰው መርጠው ይበላሉ፣ ሰው እንዳይሰራ። እነሱ ተቀምጠው መጠቀማቸው ብቻ ሳይሆን እየሰራ የሚንቀሳቀስን ሰው በተለያየ መንገድ ጠላልፈው ይጥላሉ። ስራ ይበላሉ፣ ሰራተኛ ይበላሉ። ሳይሰሩ ተቀምጠው መብላት ብቻ አይደለም አሁን ያሉ። ይሄ በስፋት በሁሉም መስክ እየታየ ያለ ጉዳይ ነው። ሌባ ከዚህ ቀደም እንዳልኩት ቤት ይሰራ ይሆናል እንጂ ሀገር አይኖረውም። በሌብነት ቤት እንጂ ሀገር አይገነባም። ሀገር አልባ ቤት ደግሞ ዘላቂ አይሆንም። በጋራ እንደ ሀገር ማደግ የምንችልበት እድል እያለ በተናጠል ቤቴን ብቻ ልገንባ የሚል ሰው ችግር ያስከትላል። የሆነ ሆኖ በስራ አስፈጻሚ ተወያይተንበታል፣ በካቢኔ ተወያይተንበታል። ምናልባት በሁለት ቀን ሶስት ቀን ውስጥ ለህዝብ ይፋ እናደርጋለን። ሀገራዊ ኮሚቴ አቋቁመን ጥናት እያጠና እንገኛለን። የተከበረው ምክር ቤት፣ መላው የኢትዮጵያ ህዝብ ለዚህ ፐርፐዝ ብቻ የተዘጋጁ ስልኮች አሉ፣ ቢሮዎች አሉ። መረጃ ሰነድ በማቀበል ቢያንስ ባናጠፋ እንኳን ሌብነትን አንገት እንድናስደፋ በጋራ እንስራ፣ በጋራ እንስራ። መጠየቅ ብቻ ሳይሆን በጋራ ቁመን ተረባርበን ትንሽ አንገት ለማስደፋት ጥረት እናርግ። ያን ካደረግን ቀላል የማይባል ጥቅም እናገኝበታል። አሁን ያለው ልምምድም ይቀንሳል። አሁን ግን ክሱ ብዙ ነው። እጅ የማይጠቆምበት ሰው የለም። በመረጃ በማስረጃ እየደገፍን ለህግ ካላቀረብን በስተቀረ የፍትህ ስርዓቱ ቅድም እንዳላችሁት ነው። ሰውየው ገባ ወጣ ነው። እና ዘላቂ ነገር እንድናመጣ አድርገን በጋራ በትብብር አብረን ብንሰራ ጥሩ ይሆናል።